በአብዛኛው ውስጥ ጥያቄ መሰረት ይሄ ፕሮግራም እንዲቀጥል ተደርጓል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም የዑመር ቲዩብ ተከታታዮች እንደምን አላችሁ? የዑመር ቲዩብን ከኋላ ያስቀረውት ያው ሲኒየር ከጁኒየር በሚለው ዛሬ በጣም የሚገርም ፕሮግራም ይዘንላችሁ መተናል። በጣም ጠቃሚ ነው፣ ለእናንተም ለኛም የሚጠቅም የሆነ ፕሮግራም ነው። ጥያቄና መልስ ነው እንግዲህ ትንሽ ለየትም ያደርገው። እኔ ራሴ ጠያቂ ነኝ ዛሬ ማለት ነው። ስለዚህ ዛሬ ዑመር ጋር በሶስት ዙርና በሶስት ቅጣት ጥያቄዎችን እናቀርባለን። ሶስት ዙር ያደረግንበት ደግሞ አንደኛው ከፊቅህ ነው፣ እኔ የምጠይቀው እሱን ማለት ነው። ሁለተኛው ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ታሪክ ጋር የተያያዘ ጉዳይ ነው። ሶስተኛው ደግሞ ከተጅዊድ ህግ ነው። በእነዚህ በሶስቱ ዙሮች ውስጥ ብዙ ጥያቄዎች የተካተቱበት ይኖራሉ ማለት ነው። እስኪ ዑመር ሰላምታ አቅርብና እንዲሁም ያመጣኸውን ጥያቄ ንገራቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አብዛኛው ክፍል ሰያ ወንድሜ እንደገለጸው ነው እኔ ይዤ የመጣሁት ከነቢያት ታሪክ፣ በሁለተኛ ደግሞ ከሶሃባዎች ታሪክ፣ በሶስተኛ ደግሞ ከዑለማዎች ታሪክ ነው ይዤ የመጣሁት። ውይይቱ በዚህ መልኩ ይጀመራል ማለት ነው ኢንሻአላህ። ከመጀመሩ በፊት ግን ቅጣቶች አሉ። ቅጣቶች ሶስት ናቸው። በሶስቱ ዙር ሶስት ቅጣቶች ይተላለፋሉ። እንግዲህ ሶስቱም ቅጣቶች ከደረሱብን ልንቀበል ቅጣቶቹ። የመጀመሪያው ቅጣት 10 ኩሻፕ ነው የሚሆነው። የሁለተኛው ቅጣት ደግሞ የፈለግኩትን ድምፅ ማስመሰል ግዴታ ይኖርብሃል። የፈለግኩትን ከእንስሳ ብቻ ነው ግን፣ ከእንስሳ የፈለግኩትን ድምፅ ታስመስላለህ። አንተም የፈለግከውን ድምፅ ታዘኛለህ። ለማስመሰል ያው እሞክራለሁ፣ አንተም ትሞክራለህ። በዚህ መሀል የሚፈጠረው ነገር ይፈጠራል። በጣም ከቻልንና ከ50% በላይ ያዛን እንስሳ ካስመሰል በዛው ይቀጥላል። ካልቻልን ግን እዛው ላይ ሌላ ደግሞ የሌላ እንስሳ ደግሞ እንድንሞክር ይደረጋል ማለት ነው። ሁለተኛው ይሄ ነው። ካልቻል ካታልፍ ሌላ እንስሳ ያቂ ይቀጥላል። እንዲከብድ ነው የሚደረገው። ገብቷል። የሶስተኛው ዙር ደግሞ እዚህ ጋር እንደምትመለከቱት ሎሚዎች አሉ። አንድ ሎሚ ለሁለት ተከፍሎ ማለት ነው ከነ ልጣጩ ነው የሚከብደው፣ ከነ ልጣጩ ነው የሚበላው ማለት ነው። መድኃኒት ነው በነገራችን ላይ ሎሚ መብላት መድኃኒትነት አለው እና በዚህ አጋጣሚ ብበላ ደስ ይለኛል። ሁለት ነው። በእኔ በኩል ያለው ግን ብርቱካን ይመስላል። እሺ ውድ ተከታታዮቻችን፣ ወደ መጀመሪያው ዙር ልንገባ ነው። በጣም የሚያዝናና ይሆናል ብዬ አስባለሁ። ውድ ተከታታዮቻችን፣ ወደ መጀመሪያው ዙር ልንገባ ነው። ማን ይጀምር? ያው ባንተ ነው የሚያምረው። ሹሩጡል ሐጅ፣ የሐጅ ሸርጦች ተብለው የሚጠቀሱ ዑመር፣ የሐጅ መስፈርቶች 5 አሉ። አንድ ሰው ሐጅ ሊያደርግ ግዴታ ከመሄዱ በፊት ሊያሟላቸው የሚገቡ አንዱን ስመልስ ሁለተኛውን ትመልስልኛለህ። አንደኛ አልኢስላም። አልኢስላም ብሎ ሶስተኛ አልዓቅል። እሺ እዚህ ላይ ይለፈኝ ልቀጣ። 5 ናቸው። ከበይ ትቀጣለህ። ምንም አማራጭ የለም። እሺ የመጀመሪያው ዙር ቅጣት ምንድነው? ኩሻፕ ነው። ኩሻፕ ነው። 10 ኩሻፕ። አይ ነገር ፈርጣም ያልከና። አይ በነገራችን ላይ ያው ስፖርትም ስለምወድ ነው ለመቃጣት ፈልጌ ነው። በዚሁ ተሳቢ ይደረግልኝ። እሺ ምናለ መልሰህ እሺ ተቀጣ። ችግር የለም። ከዚህ በኋላ ነገር እድል አይኖርም፣ ያው ፍጥነት ስለሚኖረው ማለት ነው። እሺ ቀጣ። 5 መስፈርቶች ያስፈልጋሉ። እውቀቱን መማማር ወሳኝነት ስላለው አንደኛ አልኢስላም ነው፣ እስልምና ያስፈልጋል። ሁለተኛ አቅል ነው፣ አእምሮ ጤነኛ መሆን አለበት። እብድ ቢሄድ ተቀባይነት አይኖረው፣ ምክንያቱም ስራው የተሰረዘለት ስለሆነ ማለት ነው። ሶስተኛ ደግሞ ብሉግ ነው፣ አቅመ አዳም ወይም አቅመ ሔዋን መድረስ። አራተኛ ሑርያ ነፃነት ነው፣ በአሳዳሪው ስር የሚሆን ባሪያ አይወጅብበትም። የመጨረሻው ደግሞ አልኢስቲጣዓ መቻል ነው፣ መሄድና መምጣት ማለት ነው። መን ኢስተጣዓ ኢለይሂ ሰቢል። እነዚህ ሸርጦች ናቸው፣ የሐጅ ሸርጦች። እንዴት ነው ልማረው? ይቀጣ። ግዴታ መቀጣት ስላለብህ ካሜራማን ወደዛ። እስኪ ግን ይሄ ኩሻፑ ወደ እኔ እንዳይደርስ ያው እንግዲህ ጀለቢያ ለብሽ ፏቢ። እሺ ቀጥ። ያው እንደፈረደብኝ እንግዲህ ኩሻፕ ለሰራ ነው። አላህ ይርዳኝ። 3 4 5 6 7 8 9 10 ምን ነው ኩሻፕ ስፖርት ትወዳለህ? ያው እና ምን አሳነስክ? እኔ ቦን 20 ነው። 20 እሱ ያው ወደፊት ያለ ቅርብ ነው። አብረን ምን ነው ይሆናል። እሺ ወደ አንተ ጥያቄ እንቆ። መጀመሪያው ጥያቄ የሱሐባ ነው። ያው እንደሚታወቀው ዙልቢጃደይን የሚባል ሱሐቢ አለ። የእሱ ስም ከመስለሙ በፊት እና ከሰለም በኋላ ያለው ስሙን ነው የምጠቅሰው። ዙልቢጃደይን ቅጽል ስሙ ነው አይደል? ዙልቢጃደይ ቅጽል ስሙ ነው። ከመስለሙ በፊት ማን ነበር የሚባለው? ከሰለመ በኋላ ማን ነበር የሚባለው?
አብዱ መጀመሪያው አብዱ ነገር ነው ያው መጀመሪያው አይነገርም እንዴ ምን ችግር አለ አብዱ ነው አይደል ያው ሊሆንም ይችላል ላይሆንም ይችላል መሞከር ጥያቄው ህግን የመጣስ ደግሞ አግባብ አይደል አብደላ ሌላ ቅጣት ያስከታል አብደላ ነው ያው እርግጠኛ ብትሆንበት እንተናገርና ከዛም በኋላ ደግሞ ያው ታዳሚዎች አብዱራህማን መሰለኝ ከሰላም ከዛ በፊት ያለውን አላቁ አጣቀው አላቀው ያው ስሙ እንደሚታወቀው ዙልቢጃሬን የታወቀ ነው ቅጥል ስሙ ነው ከመስረሙ በፊት አብደል ዑዛ ነው የሚባለው እሺ ከሰለመ በኋላ አብዱላህ ነው የሚባለው አብዱላህ ስለዚህ ግማሽ ስንት ነው 10 ግማሽ 5 15 ማለት ስለዚህ ቀላል አርጋ እና ግማሽ እኮ መጀመር አይ ስታዘኝ እኮ በጣም እንዴት እንደቀለለ ግማሽ ሁሉ ቆይ ዑመር አንዴ እንግባው ጥያቄውን ግማሽ መመለስ ግማሽ ቅጣት እንዲያስቀጣ ያስደርግ ደስ የሚለው ነገር ሐሳብህ እኮ ያስኬዳል ግን መጀመሪያ ህጋችን ላይ የለም እሱ የለም ያ እኔ እንኳን በፈቅድልህ ራሱ ተመልካቾቻችን በፍጹም የሚቃወሙት አይ ዋናው ከሰለመ በኋላ ያለው ኧረ እንደዛ እኮ አይደለም አላህም እኮ ምን አገባኛል አይደለም ሁሉንም አፉ ብሎታል ስለዚህ ማለት ከመሰለ በፊትም ያለውን አበለኝ ልክ ስታዘኝ እንደቀለለ ስንት ነበርኩ ሻፍ በቀላሉ መልኩ ታሳይ ደስ ይለኛል ልብሴን ልቀይር አጭክሩ የተጣጣ ታሪክ ይላል እሺ ቢስሚላ እንዴት አይሰራ ንሱማ መሪት ልጀምር ጀምር እንትን ሰዋት አሰር በጣም ይገርማል ሻፕ እንደዚህ በቃ መስራው በጣም የሚያሳዝነው እኔ አልገበግምም ይሄን አልገበግምም በፍጹም ችግር የለውም በቂ በቃል ግን አሰራሩን እኔ ግንገባው ስታል አስገባው ልብሴ እንዳይቆርጥ ነው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመቻ የሄዱበት 12 ናቸው ከነዛ መሃል እስኪ እስከ 5 ያሉትን ከመለስክ አፉ ላሉ አላህ ይቅርባዮችን ስለሚወድ ማለት ነው አረ እስኪ 3 ልበል እሺ 5 ስለዚህ እኔ አንዱን ላላው አንዱን አንተ ትላለህ የመጀመሪያው ገዝወቱ ወዳን ይባላል ወይም በሌላ ስም ገዝወቱ አብዋ ይባላል እሺ ቀጣይ በድር ኡሁድ ቅጣቱ ምን ነበር ያልከኝ ቀላል ነው ቅጣቱ ቀላል ነው አዎ በዚህ ይሄን በመፈለቀ ቀላል ነው ማለት ድምጽ አለ ድምጽ እንዳለ አቃለው ስለዚህ ማስመሰል ነው በቃ እኔ የምፈልገውን ድምጽ ማስመሰል ታስመስላለህ በቃ በቀጣይ ይሻለኝ በእንስሳዎች ማለት ነው የቤትም አረ ችግር የለም ችግር የለም በቃ አስመስልሃል አላስመሰልክም ለሚለው ነገር ከካሜራ ጀርባ ያለው ካሜራማን እሺ ቢያንስ በግማሹ አስመስሏል ካለ እናልፋለን በቃ በመልከት ሲሰጣን ማለት ችግር የለው ለማንኛውም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተሳተፉባቸው ዘመቻዎች 12 ናቸው ሐምራው ለአሰድ የሚባላል በኑ አንነዚር የተባላል ኸንደቅ ገዝወቱ ኸንደቅ በኑ ቁረይዛ ለሱልህ አልሁደይቢያ በመባል የሚጠራል አልፈትህ የሚባላል ሁነይን የሚባላል ጣኢፍና የመጨረሻው ተቡክ ናቸው ማለት እኛ የመለስናቸው ጋር አንድ ላይ በድርና ሁድም እንዳሉ ሆኖ ማለት ነው የእንስሳን ድምጽ ማስመሰል ነው አዎ እንስሳ የአሳ ሱብሃንአላህ አጂብ የአሳ ድምጽ እኔ ምን አገባኝ እንስሳ የሚገርመው ነገር የአሳ ድምጽ ሰምተታል ግን ብዙን ጊዜ በጣም አለ ፍጭት አላቸው ሰው ለማደናገር ሲባል ግን አይዲያ በጣም የሰው ልጅ ያፈልጋል በጣም እሺ ተውቶ እንትውሽ እክረብሽ እንት ተመልካች ራሱ ይታዘባል በጣም እሺ ተሰፋ አለበት አገር አላ የዶልፊን አለ አሳዎች የዶልፊን አለ አሳ ነባሪ አለ እንጻላችሁ የራሳችሁ ሆነ እሺ እንት የቀንዳውጣ ሱብሃንአላህ አስመዝለይ ይቀየር አዎ እሺ የንቁራሪት እንጻፍ መስልስኪ ኛም ቁራሪት ይሰበረስ ጮሆ አረከርልኝ ከበር ነው የቁራሪት ሰጣቀ ከበር አይ የቁራሪት ዋቃለው እንደ ሀቅ ግን አሁን አልመጣልኝም ቢስሚላህ በል በፍጹም ሞክር ሞክር ኛም ቁራሪት እንዴ ሰበረም ጮሆ ይቀርልኝ ሳይ ሲረብሹም ያድሩት ሲረብሹም ያድሩት ሚያጀ ነገር ግን ምንም አልመጣልኝ ወላሂ አጀ ነገር ማለትው እሺ እና ጨረስኳቸው እኮ ምን ልበል እሺ የሚቀል ምንድነው ቆይ አረ አንተ ሌላ እሺ የፈረስ
የፈረስ የፈረስ ማለት ነው መሞከር ራሱ የፈረስ ሳት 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 ይገደል የፈረስ ማለት አልችልም። እሺ የድኩላ እንዴ ወድለው የድኩላ ባ ነው ተለሰ ወረበክ አክራኝ አረሰ እሺ እሺ እረጉድ ምን ይሻለኛል እስኪ ቆይ እሺ የተኩላ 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 ማላላቅ እሺ ያዙ እንዴ የተለመዱትን አንተያየከም እንዴ የተለመዱትን ሞል ያለበት እኔ እነሱን ነው ለመርኳት እሺ የለመርካቸው ንገሪ ወይኔ ወይኔ እሺ የለመርካቸው ንገሪሽ ንገሪኝ እንትን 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 ብለህ ንገረኝና ከነዛ መሃል አንዱን ልጥራለህ የለመርካቸው እንስሳዎች እንገን ለምሳሌ የጅብ አለ የጅብ እሺ የውሻ አለ የውሻ ደሞ የድመት አለ የድመት እሺ ከነዚህ ከነዚህ ውስጥ ይጠየቃል እኮ እሺ ያህያ እሺ ያህያ ያህያ ሙሉን ማለት ሙሉ ያህያ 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 ጠርቻለሁ አሁን ከቆጠርኳቸው ውስጥ እሺ እሺ የጅብ በቃ ያ አላህ የጅብ አዎ የጅብ ኡ ደጋ እንደ አስመስል አስመስል ግድ የለም አስመስልም ለማዛ ትንሽ አቀራርበው ቢያንስ የጅብ አዎ መስለን አዎ እሺ ይለፍ ይለፍ እሺ ችግር የለም ይለፍ የሚከብዱኝ እንደ የታየኩ እንዳጠይቀኝ ማለት አሁን ቀጥል ማን ያቀለ እሺ ከነብያቶች ሙጅዛ ውስጥ ነው መጠየቃ የነብዩላህ ኢሳና የነብዩላህ ዳውድ አለይሂ ሰላም የሁለታቸው የተሰጣቸው ሙጅዛ ተነግረኛል ሙጅዛ የተሰጣቸው ሙጅዛ ማለት ያው እንደሚታወቀው ሁሉም ነብያቶች የተለያየ ሙጅዛ ተሰጣቸዋል አዎ ብዙ ግን አንድ ነብይ ብዙ ሙጅዛ ይሰጣል አዎ መሽሁር የሆነው በቃ አብዛኛውን የታወቀበት አለ ማንኛውም ነብያቶች አብዛኞቹ ማለት ነው ሁሉም ነብዩ ሰለላሁ ዐለይሂ ወሰለም ብዙ ሙጅዛ አላቸው ግን በጣም የሚታወቁበት የመጀመሪያው ልክ ቁርአን ማንንም የማይጋጭበትና የመጀመሪያ እንደሚሆነው ሁሉ የነብዩላህ ዳውድ ምንድን ነበር እኮ አሁን ሙዕጂዛ ስንል ዋና የሚባል ሙዕጂዛ አንተ ዋና የሚባለው ሙዕጂዛ አንተ ያስከውና ለያስኩስ ቢላያይስ ነው ቢላያይም ማለት ነው ዋና የሚባለው እስካልጠቀስክ ድረስ በዋና ውስጥ ይካተታል ያው ይካተታል ስለዚህ ምርጫ አለኝ ማለት ነው ያንተን ዋና እስካገኝ ድረስ ምክንያቱም ምናልባት ወጥን ዋናውን ማግኘት ይችላልለብ እሺ ስለዚህ ሙዕጂዛ ልጠቅስ ይችላል አዎ ነብዩላህ ኢሳ አለይሂ ሰላም ብዙ ሙዕጂዛዎች አሏቸው ከነዛ መሃል ለምጥን በመዳፋቸው በመንካት ብቻ ለምጥን ይጎበጡትን የሞቱትን ሳይቀር በአላህ ፍቃድ እስከ ማስነሳት የመድረስ ይሄ ለነሱ ብቻ የተሰጠ ሙዕጂዛ ኻስ ይመስለኛል መለስኩት ትክክል አለዚህ ውስጥ አንተ ካልከኝ አለ የነብዩላህ ኢሳ የነብዩላህ ኢሳ ወደ ነብዩላህ ዳውድ ንግባ የሞት ማስነሳት የመጀመሪያው በቃ መሽሁር ነው የሞት ማስነሳት እሺ የነብዩላህ ዳውድ አለይሂ ሰላም እንዴ ነብዩላህ ዳውድ ተፈብኝ ኦኬ ተመሳሰለብኝ ነብዩላህ ሱለይማን ጋር ይመሳሰልብሃል ሊመሳሰልብህም ይችላል ንፋስ የሚያዙት ሱለይማን ናቸው ጂንን የሚያዙት ምናምን ሱለይማን ናቸው አይደለ ነብዩላህ ዳውድ ደግሞ ስለዚህ አሁን ታዳሚዎችም ያው ተመልካቾችም እንዳይሰላቹ ማለት እሺ ያው ለክታ ቸኮለው አልገብቷል ምን አይነት ድምጽ እንድታሰማቸው በጣም ችግር የለው ብቻ ቁርአን ቁርአን እንዳትለኝ እንጂ ሌላው ችግር የለው ችግር ወይ እንዴ ችግር የለው ባለኝ ያው ነብዩላህ ዳውድ አለይሂ ሰላም ቁዋ ላይ ተሰጣቸው ማንኛውም ነገር እንደፈለጉ እንዲታዘዛቸው ማለት ወደ ቁጣቱ ስንሄድ በጣም መስፋት መፈልገው ድምጽ አለ እሱን ድምጽ እንድታሰማኝ ነው መፈልገው እሺ እርግጠኛ ነኝ ተመልካቾች በጣም ይመርጡታል ይገምታሉ የባብ ድምጽ እንድታሰማኝ እንዴ ነበር ቆይ አቋል ዳኛ ያው አረም ባርገን እንድሰማኝ የባብ የባብ ስህተት ነው ያለው ዳኛ በቀዳኛ ካለ ምንም ማን ማለት ቻይቻለ ነሽ ነገር
አይደለም እሺ እሺ ችግር ሌላ ነው ካል መሰለ እንግዲህ ይደረጋል ወይ ዋቡኛ ያውል በጣም ጥሩ እሺ ያው ያይጥን አንተ የምትሰልክልን አሁን አይጥም ባብም ነገሩ የሚቀራረብ እንትን አላችሁ ቀጥታ ራሱ ምስራና መጣ ብዙ ሁለተኛ ደግሞ በዳኛ ምስራና አላለፍ ሌላ ምርጫ አለስ ያው ብዙም አይከብድም ቀለል ያለች ናት እሺ የኤሊንም ተሰማ ኤሊ ኤሊ ይለበይ ይለበይ ስትን ይለበይ ብለ ይለ ይለበይ ቀጥል ኤሊ ይሄን ይለፋይ አይ ይለፋይ እትሰጣ ያው እንግዲህ ምን ማርጃ ያርጃን ነው አሰማ ያርጃን ነው አዎ ስሙ አዲስ ሆነብኝ እንዳትልና ያርጃን ነው ምን ነበር እኮ ይወለ ያርጃን ነው እሺ ቀጥል ይለፋይ አረ ሰያ ምንድነው ወደ ጫካ እንዳንዴ ሄድ ይያልክ ምናምን ያገራችን ሳቱጅም ማወቅ ጥሩ ነው እንዴ ተው እንጂ ስሙና ማንነቷ ራሱ በደንብ አልመጣልኝ ማርጃን ነው አርጃን ነው እሺ ቀጥል ምንም አልመጣልኝ ስሙም ራሱ በጣም ጥሩ በቃ ከኢትዮጵያ ብርቅዬ እንስሳት ውስጥ መቼም ይሄን ካላወቅ በጣም ከባድ ነው የዋሊያን ድምጽ ነው ድምጽ ላድርገን ቀጥል እሺ ሰርች ላድርግና ድምጽ አልስማ ይገለ ቀጥል ሌላ ቀጥል አላቁ ይሄ ምንም አጥቀው አዎ የባብን ኳስ ምስዬ ነበር ችግር የለውም ግን እኔ እንዳንተ አይደለሁ ቀላል ጥያቄም ጠይቀ እሺ የዶሮን አሰማ ዶሮ የቤት እንስሳ እኮ ናት ቆይ ዶሮ እንስሳ ናት እንዴ እሺ ቀጥል እሺ ዶሮ የሴት የወንድ ያው ለዚህ ዛሬ የሚቀዘቅስ አሰላት ነው ቢል ነው እሺ ቆያረ ዶሮ በጣም ነው ማስመስለው አስተውስ አይ ለማስመስል በጣም ለማስመስል እሺ በጣም ጥሩ እሺ ወደ ሶስተኛው ጥያቄ እንግባ እሺ እንግባ ማሻአላ ፈታረከ የሚገርም ነው በጣም ይመስለኛል ግን ዶሮች ጋር አብራድካላ ዶሮ ከየትም ቦታ አሉ የትም ቦታ አሉ አይ እሺ አብራድገን አላደገ ይላል ያልቀጠለ ሶስተኛ ጥያቄ የተጅዊድ ህግ ነው የተጅዊድ ህግ ውስጥ የኢኽፋ ፊደላት የሚባሉ አሉ ኢኽፋ ሊያስደርጉ የሚችሉ ፊደላቶች ማለት ነው ስለዚህ 15 ናቸው ከ15ቱ ውስጥ አምስቱን ከተቀስክልኝ በቃ አፉላለሁ ከ15ቱ ውስጥ ምን ያክል እድል እንደምሰጥ አስብኝ ከ15ቱ መካከል አምስቱን አጂ በጣም ይገርማል አምስቱ ፊደላት ወይም ደግሞ ግጥም ውስጥ አሉ ግጥም በግጥም የተቀመጡ በቤት ውስጥ የተቀመጡ አሉ ቤቱን ራሱን ከየርክበት 15ቱንም ታገኛቸዋለህ ባለመመለስ ግን ምን ነው ቁጣቱ ግልጽ እኮ ነው ምን ሎሚ ነው አው በጣም ጥሩ ከነጣ ብዙ ጊዜ ግጥም ነክና አንተ ነገሮች ከዘፈን ጋር ስለሚመሳሰልብኝ ማለት ነው ግጥም አላልኩ የተጅዊድ ህግ ነው የቁርአን ተጅዊድ ህግ ነው እንደውም ቁርአንን በተጅዊድ ያልቀራሰው ወንጀለኛ ግን ግን ግጥሞቹን ደግሞ ያላለ ቁርአንን አልቀራ ማለት አይደለም በግጥም በጣም ጥሩ ግን እንደ ፊደላቶቹ ማወቅ እኮ ተግባብተናል በደንብ ተግባብተናል ስለዚህ እኔ ሎሚ በበላ በጣም ደስ ይለኛል ትበላለህ አዎ እኔ ደስ ይለኛል ግን መልሰህም ብትበላ ደግሞ ደስ ይለኛል ደግሞ አብራርተህ ራሱ ጨርሰህልን በይበል ካንተ ሲብራሩ በጣም ደስ ይለኛል ነው ብዙ ጊዜ ማለት ነው አላቀብላለህ ማለት ነው ዳርዳር እሺ ከተጅዊድ ህግ ጋቶች መካከለ የኢኽፋ ፊደላት የሚባሉ አሉ ከነዛም ግጥሞቹ ሲፍ ዛተና كم جاد شخص قد سما دم طيبا زد فيه توقا ضع ظالما ከነዚህ የቃላት መጀመሪያ ላይ የሚገኙ 15 ፊደላቶችን መሰብሰብ ይችላል አሁን አንድ ትደግብላ ጊዜ ስንል እሺ ሲፍ ስንል صاد ذا ስንል ذال كنا ስንል ثا كم ስንል كاف جاد ስንል جيم شخص ስንል شين قد ስንል قاف سما ስንል سين دم ስንል دال طيبا سنل طا زيد سنل زا في سنل فا تقا تا ضع ضا ظالما ضا ما شاء الله ما شاء الله بسم الله سمعت ስለዚህ አሁን ሎሚ የእውነት ይሄማ 3 ሎሚ ያስበላል 3 ሎሚ አዎ ያስበላል በፍጹም አያስበላም 3 ሎሚ ተጅዊድ እኮ ነው ተጅዊድ ማለት በይበልጥ ደግሞ ማለት ነው ተማሪ ክብር ነው ክብር ይሰጣዋል ብዙ ጊዜ ተማሪ የመቅጣት ሁኔታ ነው ስለዚህ እንዴት አልፈው ነው እሱ አይደለም አይደለም ተማሪ በመቅጣት እንዲገባ ማድረግ ሳይሆን በማስተማር ነው እንዲገባው በማስተማር አንተ እኮ ተምራ እየተፈተንክ ነው ፈተና ላይ ነህ
ተምራ ጨርሰ ፈጠራለሁ። እሺ ቀጥል ቀጥል። ያ አላህ ያ አላህ በደንብ አሳያችሁ። ያ አላህ እሺ። መቀነስ አይቻልም። በልተ በልተ ቀነሰው። በሁለት መጨረስም ትችላለህ፣ ችግር የለም። በጣም ጥሩ። እሺ አላህ ይዘን። ደግሞ የሚከብደው በሁለት በሶስት ቀስ እያለ ሲበላ ነው የሚከብደው። በጣም ጥሩ። እሺ አላህ ይዘን። ለአንተ ይዘን። እኔን እኮ በጠጠኝ አንተን ስጠህ ምንድን ነው? ጨርሰው እንጂ ግማሽ እኮ ናት እቺ። ግዴታ ነው ከግማሹ ደግሞ ምጥጣ ምጥጥ። እስኪ ተመጣል። አረ በጣም አላህ አላህ። ርቦ ነበር አንተ። ይሄ ደግሞ ጠምቶ ነው። በጣም ከባድ ነው። አረ ወላሂ እና ሊላ በጣም ከባድ ዛሬ። በቃ ምን ቅጣት ሊሆን ነው? መጠየቅ አለብኝ። ጠይቅ። የኔ ጥያቄ ስለምንድን ነበረ? አስታውሰኝ። ሎሚው እኮ በጣም ነው እኮ ጭንቅላት የሚያዞረው። እሺ ቀጥል ቀጥል። ምንድን ነበረ የምጠይቀው? አንተ ይደራል። እሺ ኡሰይሚን ታውቃቸዋለህ? ምን ማለት ነው? ኡሰይሚን ምን ማለት ነው? እንዴት ኡሰይሚን ታውቃቸዋለህ ማለት እኮ ፀሐይን ታውቃታለህ ማለት ነው። ኡሰይሚን የማያውቅ ሰው የለም። በእርግጥ ከማቅለል የተነሳ ነው አውቄ እንደዚያ ያልኩት። እና እሳቸው ባስቀመጡ መሰረት የኡለሞችን ደረጃ ትጠቅስልኛለህ። ኡለሞች ለስንት ይከፈላል ብለው ነው ያስቀመጡት? ኡለማ በሀገራችን ላይ ያው መስሎችም ክፍል አለው። ያንን ክፍሉን ብቻ አንዴ ታብራራልንና ከባድ ወይ ደግሞ ሎሚውን ብላና እኔ አብራራ። እኔ ኡሰይሚንን አውቃቸዋለሁ፣ ግን ኡሰይሚን የጻፉትን ሁሉ አውቀዋለሁ ማለት አለ። አዎ ትክክል። ለነገሩ መጅማዓቱል ፈታዋ ራሱ ከሀያ ሙጀለድ በላይ ነው ያላቸው። ለስንት ከፍለው ነው ያስቀመጡት? ነው ዑለማዎችን የዑለማን ደረጃ መራቲቡል ምናምን አለ። መራቲቡል ዑለማ በሚል ያስቀመጡት የዑለማ ደረጃ ብለው ቁጭ ያደረጓት ለሶስት። እርግጠኛ እርግጠኛ ሆንበት መሰለኝ፣ ሶስት እርግጠኛ ሆንበት። ለምን ቅጣቱ ከበድ እንዳይል ማለት ነው። እሺ ቀጥል። እና ለዝንድ ነው ያንንም እኮ ኡሰይሚን ያሉት አላሉት ገና አላውቀውም። እሺ ለሶስት ነው ብዬ ስላሰብኩ ነው። በቃ ልቀጣ። መቀጣት ይሻላል። ገና ግማሽ ሎሚ ላለመብላት ጣጣ ውስጥ አልግባ። በቃ እንደዛ ይሻላል። ለምን የቀመስኩትን መቅመስ ራሱ አንዱ ፍትሐዊነት ፍርድ መልስልኛ። ዑለማ ብለው ያስቀመጡት በሶስት ደረጃ ነው ያስቀመጡት። ትክክል። አብዛኞቹ ዑለሞችን በዛ ግማሽ ግማሽ ልመልስና ግን አንድ ፍትህ ተመልካች፣ እሱ ከበላ በኋላ ፍትህ የምናስ ችግር የለውም። በለዋለሁ እኮ በለዋለሁ፣ ግን ግማሹን ልብላ ነው ያልኩት። አይደለም ተመልካቾች የሚፈርዱት ነገር አሁን ማስተባበያ ቃላት ማንም አያስተናግድ። የተጅዊድ ህግ ብዬ ከ15 ፊደላቶች 5 ፊደል አረኩልህ። በጣም የረሱላህ ሰለም ገዝባ ብዬ ከ12ቱ 5 አረኩልህ። አንተ ግን ሶስቱንም መልስ ብለኸኝ አይደለም የኡሰይሚኒ ንግግር ብለኸኝ ቢያንስ ሶስት ብዬ እንኳን አገኘው። በጣም ደስ ይላል ወንድሜ። ግን አንድ ጥያቄ ልጠይቅህ። ግን እዚህ አሁን ከተናገርካቸው ንግግሩ የተያያዘ አንድ ዑለማ ብቻ ነው እንዲ በሀገራችን ላይ ያሉ? አንድ ኡሰይሚን ብቻ ነው ያሉት? እነ ፈውዛን የሉ? አይ ብዙ አዲሞች ባሉበት ሀገር እኔ የኡሰይሚን ፈቷ ብቻ ነው የጠየቁ ስላዘንኩልህ በሶስት ይከፈላል መጥቀስ ነበረብህ እኮ። የተጅዊዱን እኮ 12 ሳትል ማለት ነው። እኔ ብላዝ አንተ ግን እንዲከብደኝ ቁጥርም ትጠይቀኛለህ። ምን ምን ብለህም ዝርዝር ትጠይቀኛለህ። ቀጥልሽ፣ ችግር የለውም ጨርስ። ችግር የለውም ምንም ይሁን ምንም ማለት ነው። ሎሚውን ትበላለህ። መብላት አይቀርም። ለኸይር ነው። ስለዚህ ወደ መልሱ ስንሄድ ለሶስት ይከፈላል። ዑለማው ደውልያ ነው አንደኛው። የሀገርን ሁክም በተመለከተ የሚሰጡ አሊሞች አሉበት አንድ ሀገር ላይ። ቀጣይ ደግሞ የሁሩ አህካም ጉዳይ የሚሰጥ ሶስተኛ ደግሞ የተውሂድ ነኮችን የሚሰጥ ዑለማ አለ። ስለዚህ ዑለማ በሶስት የሚከፈለው በእነዚህ በሶስት ዑለሞች የፈርዕ ጉዳይ ላይ እና የአቂዳ ጉዳይ ላይ ብቻ። አንተ ዑለማ ደውልያ ስትል ገና በቃ ትዝ አለኝ። ትክክል ነው እኮ ጫፉን እኮ ደርሰበት ነበር። ግን ያው ዞሮ ዞሮ ህጉ የቅጣቱ ህግ ከበላ በኋላ ነው የኔ ርዚቅ ስለሆነ የፈለግኩ አድርገህ ተርጉመው ብላና እናወራለን። ገዛሚላ በደንብ የታጠቡ ዝም ብለህ ብላ ብላ እና ጠይቀኝ ሁሉን ነገር ሙሉ። ግማሽ ግማሽ ስትበላ ነው የከበደ። እሱን እየበላህ ብታየው አይሻልም በተግባር? እሺ ፍሬ አለው። እዛው አጣራው፣ እዛው አጣራው። ምንም መረጃ ልነግርህ አልችልም። ቢስሚላ ቢስሚላ። በሁለት ስበላ ነው ምንፈልገው እንዴ? ምርጫ ነው አይደለም እንዴ? እኔ የኔ ፍላጎት ልታሳካም ግድ ነው። ለምን በለኝ። ሲሆመዝዝህ ማየት እፈልጋለሁ።
አንዲ ወጣህ ዘው ጸጥልትል አረ እሺ ወለጥያ አው ክፍል ስታረጋው የሚሰማን ስሜት ማወቅ ፈልጋለሁ ሪባንድ ይበለድስ ነኝ አይደለም አንዲ ግማሽ መልሽ ግማሽ መልሽ አይደለም በግማሽ መልስ አልሄድንም እኛ አሁን ቀጥል አሁን ቀጥል እሺ ወጥ አንዲ ከበል ሽታው ነው ሰለኝ እሺ ይጣፍጣላ? አዎ ግድ ነው። አንዳንዴ እኮ የማይቻል ነገርም እኮ ይቻላል ይያልከው እኮ ይወሰዳል እኮ። ከበሩ። አላህ አላህ። አበላለ ያስቀናል በጣም ማሻአላ አለ። አላሁ አክበር። ምገርም ይለመዳ። ይለመዳና? አይ ጥሩ ነው። ሱብሃንአላህ። በዚህ አጋጣሚ ለምን ለመዳይት እንደሆነ ብነግረን ደስ ይላል የሚወጣ ይመስለኝም ነው የማይለመድ ነገር የለም ሐቂቃ አይደለም መጀመሪያ ላይ ለምን ለምን ነገር ይሰማልና እሺ ከዛ ለምን ታረጋለህ አይ አሁን እኮ ብትመጣው እኮ የሚወጣ ነገር ያለ አይመስለኝም አይው ድቅቅ ነው ያረኩት ስንት ቅጣት አለፈ ሶስቱን ተቀጣ ሶስቱን ተቀጣቻለሁ እስኪ ምን ተሰማ ያው እኔ ብዙን ጊዜ ወንድም ያረገው ለምን ይቀርብኛል በሚል ስለስሜት አንጸባርቃለሁ እየገምታለሁ የመራኝ አንተ በቅጣት አንተ ነህ የመራኝ አልহামዱሊላህ እንግዲህ ያው ተከታተናል ተጠያይቀናል አይደል እና መሰግናለን ዑመር ውድ ተከታታዮቻችን በጣም ደስ የሚል ፕሮግራም ነበር እኛም ተጠቅመንበታል ዑመርም እኔም ተጠቅመንበታል እናንተም እንደተጠቀማችሁበት ደግሞ ተስፋ እናደርጋለን ዋና አላማው ምንድነው የዚህ ፕሮግራም ዋና ግቡ ምንድነው የሚለውን ስንተነትነው ዋናው ግቡ ምንድነው አንድ ሰው ሌላን ሰው ማያውቀው ነገር መጠየቅ የሚያሳፍር ጉዳይ አይደለም መጠየቅ እንችላለን መጠየቅ ካለብን እንጠይቃለን ይሄ መጠያየቅ የኢስላም አንዱ ህግ ነው አንዳንድ ጊዜ ብዙዎች በቃ አናቀም ወይም ደግሞ አታቀም መባልን ይፈራሉና ከዛ ከመፍራት የተነሳ ወይም በዛ ሀያ የተነሳ ብዙ ወቀቶች አመልጧቸዋል በግልጽ ሄዶ መጠየቅ የሚባለው ነገር ይፈሩታል የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሚስቶች ግን ያስተማሩን ይሄን አይደለም መጠያየቁ ወሳኝነት አለው ማለት ነው ይሄ ምክራችን ነው የሚሆነው ብዙ ጊዜ ወደ ሰሃቦች እንደዚህ ወደ ነብዩ ሰለላሁ ዐለይሂ ወሰለም ታሪክ እንኳን ብንሄድ በሰሃቦች ጊዜ ዑመር ኢብኑ ኸጣብ ባለበት ሰዓት በቀኝና በግራ እነ ዑስማን እነ ዓሊ እነ ኢብኑ አባስ ባሉበት ዑመር ሲጠየቅ ኢብኑ አባስ ይጠይቀዋል ኢብኑ አባስ ሲጠየቅ አይ ወደ ዑስማን ያሳልፋሉ ዑስማን ሲያሳልፍ ደግሞ ወደ ዓሊ ያሳልፋሉ ይሄ ከኔ በላይ አዋቂ አለ የሚለውን ነገር ያሳያል አንድ ሁለተኛ ደግሞ ማንኛውም ሰው በሷሃቦች እንኳን ዕውቀት በቃ ሞላ እንኳን አልተባለም ሁሉም የሚያቀውን ይጠይቃል የሚያቀውን ደግሞ መናገር ትልቅነት ነው ማለት መጥፎ ብሎ ማለት ያው ጅግልናውን አላዋቂነቱን ይዞ የተቀመጠ ነው መማማርን ለማስተማር ያህል ነው ያው ይሄን ይመስላል ዋናው ዓላማችን ይሄን በተመለከተ ነው ኢንሻአላህ እንደዚህ አይነት ፕሮግራሞች ጥያቄና መልስ ይቀጥላሉ በያስባለው በኔም ቲዩብ በሱም ቲዩብ ላይ ይቀጥላሉ በያስባለው ዑመር ቲዩብ በሚል ዩቲዩብ አለው ሄዳችሁ እንድትጎበኙለት በዚህ ወጋብዛችኋለሁ በዚህ እንሰናበታችኋለን ወሰላሙ አለይኩም ወራህመቱላሂ ወበረካቱ